በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዘመናት አምላክ የጊዜ ባለቤት እግዚአብሔር ሆይ መጀመሪያን ያስጀመርክ ለመጀመሪያን የሰጠኸው አንተ ግን መጀመሪያ ሳትባል መጀመሪያ ሳይኖርብህ መጀመሪያ የተባልክ አልፋ ለሁሉ ዳርቻና ገደብ የሰጠኸው መጨረሻን የምትከፍለው የመጨረሻው የተባልክ ኦሜጋ አንተ ግን መጨረሻ ሳይኖርህ መጨረሻ የተባልከው የሁሉም ጅማሬ የሁሉም ፍጻሜ የሆንከው የኔ ጌታ አመሰግንሃለሁ። እጅግ ታላቅ ስትሆን ታላቅነት ታናሽነቴን ያልናቀው፣ እጅግ ብርቱ ስትሆን ኃይል ደካማነቴን ያልገፋው፣ እጅግ ጠቢብ ስትሆን ማስተዋል አለማወቄን ያላሳቀቀው፣ ሟች ከሆንኩት ጋራ ሕያውነትህን ያስተባበርከው፣ በውዴታ ፊት ውዴታዬ በስጦታ ፊት አገልግሎቴ በቸርነት ፊት ምስጋኔ ያንሳልና አንተ ራስህን ባወክበት ልክ ተመስገን። ስለኔ ሳይሆን ስላንተ፣ ስላማኝነቴ ሳይሆን ስለታማኝነቴ ያኖርከኝ ጌታዬ ኧረ እኔ ማን ነኝ? ሐዘኔን ያስረሳኸው፣ እምባዬን ያበስከው፣ ሸክሜን ያቀለልከው፣ ስህተቴን የካስከው፣ ያዝረከረኩትን ያስተካከልከው ጌታ የድንግል ልጅ አማኑኤል ሆይ ክብር ላንተ ይሁን። ከወዳጅ በላይ ወዳጅ ከአባት ይልቅ አባት የምትሆን እግዚአብሔር ሆይ ምስጋና ላንተ ይሁን። ያንተን ወዳጅነት እስካውቅ የፍጡር ወዳጅነት በጣም ያስጨንቀኝ ነበር። እንዳይተውኝ እንዳይረሱኝ ይደክም ነበር። ወዳጅነትህ ግን ሁሉን አስረስቶኛልና ተመስገን። ሁሉን ያየሁብህ የኑሮ ሰገነቴ ጌታዬ ምርኩዜ ሆይ አንተ ካልተውከኝ ከሰው መሟገት ከንቱ ነውና ዓይኔን ከሰው ላይ አንሳልኝ። ሰዎችን በፍጹም ልቤ እንደወዳቸው እንጂ እንዳልቀየማቸው እርዳኝ። አባትም አምላክም የሆንከኝ እግዚአብሔር ሆይ ብርቱ ነኝ ስል ትንሽ ነገር የሚያሸንፈኝ ደካማ ሆኜ ራሴን አገኘሁት። ጥበበኛ ነኝ ስል ከሞኞችም ሞኝ ሆኜ ራሴን አገኘሁት። እኔ እንኳን ያንተን ከፍታ የራሴን ልክ ማወቅ የማልችል ብናኝ ፍጡር ነኝ። መንገዱን እንደሚያውቅ ከፊት ቀደም እላለሁ፣ እንደሚችል እፎክራለሁ፣ እንደሚያውቅም ማስተያየት አበዛለሁ። እባክህ ጌታዬ ባለፈው ስህተቴ ይቅር በለኝ። ሐሳቤ ከሐሳብህ መንገዴ ከመንገድህ የገጠመ ይሆንልኝ። ሁሉ ሲደክም በማይደክመው ኃይልህ ማጸናሃለሁ። ጌታዬ አሳዳጌ እንዳንተ ያለ ማን ነው? እንዳንተስ የሚሆን ማን ነው? ደርሰህልኛልና ይነበብ ድርሳንህ፣ ታግለህልኛልና ይተረገድልህ። ከአቅሜ በላይ የሆነውን ጉዳይን ሰርተህልኛልና ይሰማ ታምርህ። ዓመታት ያልለወጡ ዘመናት ያልገደቡ ሕይወቴ ክርስቶስ ተመስገን። ምንጭህ የማይጎድል ዘይትህ የማይገረጣ ጌታ በራስህ ጥበብ በእጅ ብልሃት ዛሬ ምራኝ። ልቤን ወደ አንተ መልሰው፣ ከኖርኩ ለክብር አኑረኝ፣ አልያ በሰላም አሰናብተኝ። ለማልችለው ሁሉን የቻልክልኝ፣ መግቢያውንና መውጫውን ለማላውቀው የመራኸኝ፣ ለማልፈትነው የቀደምክልኝ፣ ለደንባራው ለኔ የመረጥክልኝ፣ ለማልነቃው የጠጋህልኝ፣ ለደካማው የቆምክልኝ፣ ክርክር የበዛብኝ ልጅህን አይዞ ያልከኝ፣ ከዘራውበት ሳይሆን ካልዘራውበት ብዙ ፍሬ የሰጠኸኝ፣ የሞትን ጉድጓድ በትከሻህ ላይ ተሸክመ አሻግረ ይህችን ቀን ያሳየኸኝ፣ ኃጢአተኛውን የምታነጻ ቅዱሳንን ቅዱስ የሆኑ ዘንድም የሰጠህ፣ እርሱ ብሏልና ሆኖም እርሱ አዟልና ተፈጠሩም እንደሚል ቃልህ ያልከው የሚሆንልህ ያዘዝከው የሚፈጠርልህ ጌታ አሁንም አንተ ያልከው በሕይወቴ ይሁን። መኖሪያዬ አለሁ የምልብህ ሰላምታዬ ሊቀ ቅዳሴያን መንፈስ ቅዱስ ሆይ እጅግ አመሰግንሃለሁ። ከዘመናት በፊት የነበርክ እግዚአብሔር ሆይ መኖሪያዬ አንተ ነህ። ጉለት የሌለበት በረከቴ አንተ ነህ። እንጀራን ከሰማይ የምትቆርስልኝ አንተ ነህ። አንተ ካልሰጠኸኝ እንኳን ሰው መልአክ አይሰጠኝም። ሕይወትን ከመጀመሪያው ሆሄ ያስተማርከኝ፣ እንደሚጠፋ ሕፃን እጄን ይዘህ የመራኸኝ ጌታ ተመስገን። ሳላውቅህ የኖርኩበትን ጊዜ አፍሬበታለሁ። ጌታ ሆይ በደም መዓዛ የተበላሸውን ኑሮዬን አጣፍተው፣
አንተ አማራጭ ሳትሆን ምርጫዬ ነህና ላንተ መማረኬን ገና አውጃለሁ። የዓለም ሁሉ በረከት የውስጥ ረሃቤን የማይሞላ የዓለም ሁሉ ምርምር የመንፈሴን ጥያቄ የማያረካ የሰራዊትን ብዛት የብቸኝነቴን ብርዴን የማያሞቅ ሆኖብኛልና ጌታዬ ጉዳዬ አንተ ብቻ አለው በለኝ። አቤቱ እንደ አገር ለኖርኩብህ እንደ ወገን ለኮራውብህ እንደ ወዳጅ ለተጽናናውብህ እንደ ትምህርት ቤት ለተማርኩብህ እንደ ዘይት ለለመለምኩብህ እንደ ብርሃን ለታየውብህ እንደ ጥላ ላረፍኩብህ የሕይወቴ ሽታ አምላኬ የድንግል ልጅ መድኃኔዓለም ሆይ ካንተ ውጪ የማምን የለምና ደስ ብሎኝ አመሰግንሃለሁ። የደስታዬ ምንጭ የቀኑ ብርሃኔ የህመሜ ፈውስ የማታ እንጀራዬ የቀና ጎዳናዬ የዘላለም ቤቴ እግዚአብሔር ሆይ አሁንም ምስጋና ላንተ ይሁን። በተደነቀ ዝምታዬ የምትኖር አስተዋሽ ቤዛዬ ክርስቶስ ሆይ አንተ በዝምታ ውስጥ መልሳለህና አከብርሃለሁ። እንደማይሰማ ዝም ብትልም እንደማይሰጥ ብትዘገይም እንደማይገዳው ብታልፍም ዓላማ አለህና ተመስገን። ያመንኩ አምላኬ የተደገፍኩ ምርኩዜ የተማመንኩበት ድጋፌ የከበርኩበት ከፍታዬ የመሰከርኩበት አደባባዬ ያስተማርኩብህ ቃሌ የማልኩብህ ማረጋገጫዬ የኖርኩብህ እስትንፋሴ ነፃ የወጣሁብህ እውነቴ የተፈወስኩብህ መድኃኒቴ የቀረብኩህ ወዳጄ እግዚአብሔር ክብሬ አማኑኤል ሕይወቴ ኢየሱስ ዳኛዬ አመሰግንሃለሁ። ሰው ሲወዱት ዋጋውን ያንራል። የማላጣህ ዕድሌ ሁል ጊዜ በዕድሜ በረከት የምትባርከኝ አለሁ የምልብህ ሰላምታዬ አለኝታዬ ፍቅር የምታውቅ ጌታ ፍቅሬ ባንተ ላይ ብቻ ይረፍ። አዎ ሲፈልጉ የማትታጣ በርሬ የማርፍብህ ደሴቴ ዞሬ ዞሬ የምገባብህ ቤቴ ኖሬ ኖሬ የምሰበሰብብህ ሀገሬ እኔን ያጽናናኸኝ እኔን ይቅር እኔን አይዞህ ያልከኝ ደገፋህን ያበዛህልኝ አንተ እግዚአብሔር ነህና እጅግ አመሰግንሃለሁ። በአንዱ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጸላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።